እኔም የምኖረው ማንኛውም ሰው ሊኖር የሚችለው አገር ስትኖር ነው። አገር በሌለችበት ደስታ የለም፣ ሀዘን የለም፣ ሁሉም ነገር የለም። ስለዚህ ማንኛችንም የምንቆመውም የምንኖረው አገራችን በሰላም በጤና ስትኖርልን ነው። አገር በሌለችበት ነገር ስለ የትኛውም ነገር የሀሳብ ልዩነትንም ይዘን የፖለቲካ ውይይትን ማድረግ አንችልም። የመጀመሪያ መነሻችንም መድረሻችንም አገር ስለሆነ አገርን ለማኖር እና አገርን በአንድነቷ ተጠብቃ እንድትኖር ማንኛውም የሚያስፈልገውትን ነገሮች በሙሉ ለማድረግ ዝግጁ ነን። ለልጆቼ የተሻለ ነገር፣ ለትውልዱ የተሻለ ነገር ለማሳለፍ ለማሻገር ምናልባት እስከ ህይወት መጽአት ድረስ የሚያስከፍል ነገር ካለ ቀጣይ ልጆቼን ትቼላቸው ማልፎ ነገር ሌላ ነገር የለም። ኢትዮጵያን ነው ትቼ ማለፍ ፈልገው። ኢትዮጵያን በኢትዮጵያዊነቷ ይሄ ኃይል ለመዋጋት ለመፋለም ቁርጠኛ ነኝ። የጦርነቱ ሁሉን አቀፍ ስለሆነ ሁለንተናዊ ድጋፍ የሚያስፈልግ ስለሆነ በዚህ ሁኔታ ሁላችንም በዚህ ለሁለንተናዊ ድጋፍ ራሳችን ዝግጁ ማድረግና ለዚህም መታጠቅ እንደሚያስፈልገን ነው። ልጆቻችን፣ ወንድሞቻችን፣ እህቶቻችን፣ ወገኖቻችን እዛ እየተዋደቁ ነው። ስለኛ ደህንነት፣ ስለኛ ነጻነት ደማቸውን እያፈሰሱ ነው። ለነሱ ድጋፍ ማድረግ አለብን። ሶሻል ሚዲያ እውነትም ይናገር ውሸትም ይናገር እሱን ከመስማት ይልቅ እንደ አንድ ሀገር ሆነን ኢትዮጵያ ሊያሻግር የሚችል እውነት ነው ለሌላ እውነትም ከሆነ አናባዛው፣ ውሸትም ከሆነ አናካፍለው ለሌላ፣ ከዛ ተቆጥበን አገርን ሊያሻግር የሚችል ነገር ላይ መስራት ብንችል። ይሄ በፊቱም አይተነዋል፣ አሁንም አይተነዋል። ይህን የፈጠራና የውሸት ወሬውን መመከት እና በማህበራዊ ሚዲያዎች የሚሰጡ የሚተላለፉ መረጃዎችን ሙሉ በጥንቃቄ ማየትና መፈተሽ እንደሚገባ ነው። እኔ ያው እድሜ ቢፈቅድልኝ በግንባርም ብገኝ በጣም ደስ ይለኛል። ከዛ ባሻገር ባለው ነገር ግን ከምንም በላይ ሀገሬን ነው የማስቀድመው ከሁሉም በላይ። ስለዚህ እድሜ ልካችንን ስንታገል ነው እቺን ሀገር ለማሻገር እዚህ የደረስ ነው። አሁንም ይህንን ጦርነት በአሸናፊነት እንወጣለን። ልጆቻችን፣ ወንድሞቻችን፣ እህቶቻችን፣ ወገኖቻችን እዛ እየተዋደቁ ነው። ስለኛ ደህንነት፣ ስለኛ ነጻነት ደማቸውን እያፈሰሱ ነው። ለነሱ ድጋፍ ማድረግ አለብን።